ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ ከዚህ በፊት ደግሞ አብራችሁኝ የነበራችሁ ተመልካቾቼን ከልብ አመሰግናለሁ ላይክ ሼር ኮሜንት ያደረጋችሁ የምታበረታቱኝን ሁሉ ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥልላለኝ ያው አዲስ የሆናችሁ ሰብስክራይብ ስታደርጉ የደወል ምልክቷን ኦል የሚለውን በመጫን ሰብስክራይብ ብታደርጉ አዳዲስ የሚለቃቸው ስራዎች ወደናንተ ቶሎ እንዲደርሱ ይሆናሉ ማለት ነው ዛሬ እንግዲህ ቆንጆ ሱፍ እንሰራለን ከኔ ጋር ሱፍ እኔ በቤቴ እንዴት ነው የምሰራ የሚለውን አሳያችኋለሁ እኔ ያው እንግዲህ ሱፍ ሁላችንም በቤታችን ምንሰራው አንድ አይነት ነው ግን እኔ በቤቴ የምሰራበትን አሳያችኋለሁ እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ እንግዲህ እዚህ ጋር የምታዩቸው ፎቶዎች ከዚህ በፊት እዚህ ቻናል ላይ የሰራኋቸው ለጾም አማራጭ የሚሆኑ እንዲሁም ደግሞ ሌሎች ቪዲዮዎች አሉ እነሱን ከብዙ በጥቂቱ ለትውስታ ያህል ነው እዚህ ያስገባሁት ያላያችሁት ካለ ገብታችሁ ተመልከቱ ግብዣይ ነው ዛሬ ግን ያው ሱፍን ፈተፍታለን ከኔ ጋር እዚህ ጋር እንደምታዩት ሱፍ አዘጋጅቻለሁ ይሄ ሱፍ አዘጋጅቻለሁ እንደምታዩት እንግዲህ ሱፍ ስንሰራ በቅድሚያ እንለቅማለን እንደምታዩት ለመልቀም እንደዚህ ሰፌድ ላይ ነው ወይም ደግሞ ቆና ላይ አድርጌዋለሁኝ ግን ምንም ነገር የለውም በጣም ንጹህ ሱፍ ነው ስለዚህ ሱፌን አጠብኩኝ እንደዚህ እንደምታዩት ደግሞ ለመቀቀል ጣድኩት ማለት ነው ከበሰለ በኋላ እንግዲህ ተመልሰን እንገናኛለን ሱፋችን እንደዚህ አጥበን የጣድነው ሱፋችን እንደዚህ እንደምታዩት እየበሰለ ነው ያለው ይብሰልና ስንፈጭ ደግሞ እንገናኛለን አሁንም አብራችሁኝ እንድትቆዩ ጋብዛለሁ ያው ሱፍ ብዙ የጥቅሞች አሉት ስለዚህ ዛሬ ግን ሱፍን እንደዚህ እንደምታዩት የጣድነው ሱፍ በስሎ አጥቤ ተመልሰን ተገናኝተናል ማለት ነው እንደዚህ እንደምታዩት እኔ የምፈጨው በዚህ የጁስ መፍጫ ነው እዚህ ጋር የምታዩት ደረቅ የጤና አዳም ፍሬ ዝንጅብል እንዲሁም ደግሞ ነጭ ሽንኩርት አድርጌ ነው የሚፈጨው ስፈጨው ሱፉ ማለት ነው ስለዚህ እንደዚህ በምታዩት መልኩ በጁሰር ነው የፈጨውት እናንተ በፉድ ፕሮሰሰር መፍጨት ትችላላችሁ በጁስ መፍጫ መፍጨት ትችላላችሁ ስለዚህ እኔ እንደምታዩት ያደረኩት ቅመም ዝንጅብል ነጭ ሽንኩርትና የጤና አዳም ፍሬ ነው ያደረኩት ማለት ነው ለጣዕሙ ቆንጆ ነው የሚያደርግልን ስለዚህ እነሱን ጨምሬ ነው ፈጨው ጣዕሙን የምወደውና እሱን አድርጌበታለሁ እንግዲህ ጤና አዳም ፍሬሹም ካላችሁ ውሃው ላይ ማድረግ ትችላላችሁ ማለት ነው ስለዚህ አሁን በምታዩት መልኩ በደንብ አድርገን እንፈጨዋለን ከዛ ምንም ብዙ ስራ አይጠይቅም ሱፍ እንደምታዩት በጣም በፍጥነት ነው የሚደርሰው ከዛ እንደዚህ የፈጨውትን ሱፍ እንግዲህ ምንፈልገውን ያህል ውሃ እናደርግና እኔ በጣም ሲቀጠን አልፈልግም ወፈር ያለ ሱፍ እንዲሆንልኝ ነው ፈልገው ውሃው ወፈር ሲል ነው ስንበጠብጠው ስንፈተፍትበት የሚጣፍጠን ማለት ነው የሱፉን ጣዕም የምናገኘው ስለዚህ የተወሰነ ውሃ አድርጌ በጠብጠውና አጥልየው እንግዲህ እንገናኛለን እንደዚህ እንደምታዩት ያው ለማገናኘት ውሃውንና የፈጨሁትን ሱፉን አንድ ላይ እንዲወጣልኝ እንትኑ ስለዚህ እንደዚህ በመምቻ ትንሽ አማስየዋለሁ ከዛ የማደርገው ነገር እንግዲህ በማጥለል ነው ማለት ነው ሱፋችንን እናጠላለን ከዛ በኋላ እንግዲህ ፈትፍተን እንበላለን እስከዛው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ ደግሞ ቻናሌን ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ ሰብስክራይብ ስታደርጉ ኦል የሚለውን በመጫን ሰብስክራይብ ብታደርጉ አዳዲስ የሚለቃቸው ቪዲዮዎች ወደናንተ ቶሎ እንዲደርሱ ይሆናሉ ማለት ነው አሁን እንደዚህ እንደምታዩት ሱፉን አጥልዬ ጨርሻለሁ
እና ስለዚህ ቆንጆ የነጭ ሽንኩርቱና የዝንጅብሉ ሽታ የጤና አዳሙ በጣም ደስ የሚል ሽታ አለው እና በጣም አሪፍ ነበረ። ስለዚህ እናንተም እንደዚህ አድርጋችሁ እንድትሞክሩት ጋብዛለሁ። እዚህ ጋር ደግሞ አሁን ሱፋችንን ለመፈትፈት እኔ የምጠቀምበትን ሱፉን ስፈተፍት የማደርገው ሽንኩርት፣ የተከተፈ ሽንኩርት እንዲሁም ቃሪያዎች አዘጋጅቻለሁ። ከዛ ነጭ ሽንኩርት እንጨምርበታለን። እዚህ ጋር የጨመርኩት ጨው ነው። እዚህ ጋር እንደምታዩት ሁለት አይነት ቃሪያዎች ጨምሬያለሁ። ከዛ የተከተፈ ሽንኩርት ጨምራለሁ። እንዲሁም ደግሞ ነጭ ሽንኩርት የተፈጨ እሱንም ጨምርበታለሁ። ጣዕሙ በጣም ቆንጆ ነው የሚሆነው። ያኛው እንግዲህ ያንሰዋል ብላችሁ ካሰባችሁ እንደኔ መጨመር ትችላላችሁ ማለት ነው። እንደምታዩት ከጎን እንጀራ የምፈተፍትበት ቆራርጬ አስቀምጫለሁ። ስለዚህ ያው ጨው እንደምንፈልገው መጠን አድርገን ቀምሳችሁ እንደዚህ አዘጋጅተናል። ስራችንን አሁን ጨርሰናል ማለት ነው። እንደዚህ ካደረግን በኋላ ያዘጋጀነውን የሱፍ ውሃ እዚህ የእንጀራችን ላይ እናደርጋለን። እናንተ እዚህ የተዘጋጀው ላይ እንጀራችሁን ከታችሁ መፈትፈት ይቻላል። ያው እኔ እንግዲህ እንደዚህ ለማድረግ ስለፈለኩ ነው በእንደዚህ አይነት መልኩ የፈተፈትኩት ማለት ነው። እና ያው እንጀራችን ሊመጣው ስለሚችል ትንሽ መጀመሪያ አካባቢ ላይ በደንብ ራስ አድርገን ነው የሱፍ ውሃውን መጨመር ያለብን። እኔ እንደዛ ሲሆን ነው የምወደው። እንጀራው ትንሽ እየቆየ በሄደ ቁጥር ስለሚመጣው በኋላ ድርቅ ያለ እንዳይሆንብን እንደዚህ ቆንጆ አድርገን አሳምረን አሁን ፈትፍቼ ጨርሻለሁ። እንደዚህ ባማረ መልኩ ወደ ገበታ አቅርበን እኛ እንመገባለን። እንግዲህ እናንተም እንደዚህ ፈትፍታችሁ እንድትመገቡ ጋብዛለሁኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የዛሬው ስራ ይሄንን ይመስል ነበረ። ያው እንደዚህ ሲታይ ቃሪያዎቹ ሲደረጉ እናንተ ቲማቲም መጨመር ትችላላችሁ። እኔ ቲማቲም አልጨመርኩም ለዛሬ። ግን ቲማቲም ከተፍ አድርገን አብረን ከእንደዚህ ብንጨምርበት እሱም ቆንጆ ነው። ለዚህ እኔ እንደዚህ በምታዩት መልኩ ወደ ገበታ አቅርቤው በጣም ጣፍጦን ወደነው ተመግበነዋል ማለት ነው። በጣም አሪፍ ሱፍ ፍትፍት ነው። እኔ እንደዚህ ብቻውንም በማንኪያ መብላት እወዳለሁና እናንተም እንግዲህ በምትፈልጉት አይነት መልኩ አድርጋችሁ እንድትመገቡ እየጋበዝኩኝ ዛሬ አብራችሁኝ ስለነበራችሁ እስካሁን ከልብ አመሰግናለሁ። ይሄንን ቪዲዮ ደግሞ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። በተለይ ላይክ ስታደርጉ ሌሎች ጋር እንዲደርስ ይሆናል፣ ታበረታቱኛላችሁ። ከወደዳችሁት ደግሞ ለሌሎች እንዲደርስ ከፈለጋችሁ ሼር አድርጉልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ሰላም ሁኑ። Bye.